بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله الأمين وعلى آله وأصحابه ومن والاه السلام عليكم ورحمة الله وبركاته ودنا يتكبراتشو أفريكا تي في بروغرام تبلكاتشو جاتشين بيسامنتو ودنا أنت يميدرسو يوي يتمدرك يتسنيو بروغراماتشين با الله فكاد قدتا ودنا أنت بقدتا سرجتي يميدرسي هنا إن شاء الله زاريم بتلمدو بروغراماتشين بادي سرأساتشين متنال ኢንሻአላህ በተለመደው የስልክ መስመራችን በመደወል ፕሮግራማችን ላይ ጥያቄ ወይም ማስተያየት በመስጠት እንደምትሳተፉ ተስፋ አደርጋለሁኝ። ኢንሻአላህ ዛሬም እንግዳይ ኡስታዝ አብዱል ለጢፍ ካብሮኝ ከስቱዲዮ ይገኛል። ኡስታዝ እንኳን ደህና መጣ። ሰላም ቆያችሁ? ኸይር አልሐምዱሊላህ። ዛሬ እንግዲህ የምንወያይበት ርዕስ ሰሞኑን ያው ትንሽ የተወሰኑ ርዕሶችን ተወያይተናል። በተለይም የባለፈው ቅዳሜ ከኒውዚላንድ ሸሂዶቻችን ጋር ከሚለው ርዕሳችን ጋር ተያይዞም አስፈላጊ ርዕሶች ብለን ለተመልካቾቻችን እንደረሱ ብለን ያዝናቸው ርዕሶች አሉ። እንደ ሙስሊምም እንደ ሀገራዊ ተጨባጭ ሁኔታ አጠቃላይ ዓለሚቱ እያንጸባረቀች ያለው ጉዳይ በተለይም ይሄ መቻቻል የሚባል ነገር ያስፈልገናል። ዛሬ ሰፋ አድርገን ስለ መቻቻል እንወያያለን ኢንሻአላህ። ኢንሻአላህ እንግዶችም ይኖርናል። ስለዚህ ጉዳይ የሚገቡ ሙያው ነክ የሆኑ እንግዶችም ይኖርናል እና መቻቻል እስኪ እንመልከተው። በመቻቻል ውስጥ ምናያቸው የተለያዩ ርዕሶች አሉን። እናልባት ወደ ርዕሶቹ ከመግባቴ በፊት ስለ መቻቻል ጥቅል የሆነ እስላማዊ ገጽታው ምን ይመስላል የሚለውን ካንተ ልጀምር ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد إن شاء الله بتوسنا من كل ما يتموكر لهم يو ما تشاكا لهم ملو قال من لما نتفلقون يميلون مالتنا سووك ما لا يتحكوا يكرم بجرش عندي ما يهون بيت ليونة لاي لدرسو شلالو ያ ልዩነት ሁለት ነገር ላይ ነው የሚያመራ ወይም ደግሞ ያን ልዩነት ለማስተናገድ ሁለት አይነት መንገዶችን መጠቀም እንችላለን። አንደኛ የኺላፉ ነቲጃ ወይም ደግሞ የመላየቱ ውጤት መላየት ማለት ነው፣ ተላይቶ መቅረት ማለት ነው። ሌላኛው ደግሞ ያንኛው የራሱን አመለካከት ይዞ ይህንኛውም የራሱን አመለካከት ይዞ አብሮ ተሳስቦ በአብሮ ተቻችሎ መኖር የሚለው መቻቻል የሚለውን ቃል ይፈታል። ወደኛ ስንመጣ ወደ ሙስሊሞች ማለቴ ነው፣ መቻቻል የሚለው ነገር እንዴት ነው የሚታየው? አንድ ሼክ ሰይድ ወደ ኢትዮጵያ ሲገቡ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ወደ ኢትዮጵያ ሲገቡ መጀመሪያ ላይ ስለ መቻቻል ተጠይቀው ነበር። መቻቻል ሲባል የግድ መለያየት፣ በእምነት መለያየት አስፈላጊ ነው የሚሆነው። እኛ ሙስሊሞች ከዚህ የበለጠ እኛን የሚገልጽ ነገር አለ። እሱ ምንድነው? በቁርአን ውስጥ የተጠቀሰው አልኡኹዋ የሚል ማለት ነው፣ ወንድማማችነት። መቻቻል ከሚለው በጣም የተራራቀ ነው፣ በጭራሽ አይገናኝም ከዛ ጋር ማለት ነው። መሰረታዊ የሆኑ የምንስማማባቸው ነጥቦች አሉ። اصول هذا الدين من لاچو يزيه امنت مسراتاوي يهونو نغراتوچ አሉ። ማንኛው ሙስሊም ቁርአን ያላህ ሱብሃነ ወተዓላ ንግግር መሆኑን ያምናል። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተላኩ ወነተኛ ነብይ መሆናቸውን ያምናሉ። በዚህም ላይም ተያይዘው እነዚህንም ተከትለው የሚመጡ ብዙ መሰራታዊ ነጥቦች ሙስሊሞችን የሚያስማማቸው ነገራቶች አሉ። በዚያ ነገራቶች ላይ ተስማምተው መሄዳቸውና በመካከላቸው የተገኙ ቅርንጫፋዊ ልዩነቶችን ኡኹዋ በሚለው ስር ማስኬድ ይችላሉ። ስለዚህ በዚህ አገላለጽ እነሱ እንዳሉት መቻቻል የሚለው ነገር በሙስሊሞች መካከል መነሳቱ ተገቢ አይደለም፣ ከዚያ የበለጠ ነገር ስላለ ማለት ነው። እሱ ምንድነው? ወንድማማችነት የሚል ነው። ከዚያ የበለጠ ነውና በአጠቃላይ ደግሞ እኛ ስንል ሙስሊሞች ማለት ሌሎቹ ደግሞ ሙስሊም ያልሆኑ አካሎችም አሉ። ከነሱ ጋር እንዴት ነው መኖር የምንችለው? እነሱን
መሰረታዊ በሆነ ነገራቶች ላይ ከነሱ ጋር ለነላያይ እንችላለን በእምነት ደረጃ ማለት ነው። አይ በዚህም አንድ ነው ብለን መወሸሸቱ እንትን አይደለም አግባብ አይደለም። እነሱን ከኛ የሚለያቸው እኛን ከነሱ የሚለይ መሰረታዊ የሆኑ እምነቶች አሉ። በዛ እምነቶች ላይ ደግሞ አንዱ ባንዱ ላይ ድንበር ሳይልፍ አንዱ ለሌላው ጥሩ በማሰብ አብረው ተቻችሎ መኖር የሚለው በእስልምና ደረጃ መቻቻል የሚለውን በዚህ አይነት ማዕና ልንፈታው እንችላለን ወይም ደግሞ በሰላም አብሮ መኖር የሚለውን ቃል እንሰጣለን ነው። ጀዛከላሁ ኸይረን ኡስታዝ ባረከላሁ ፊክ። እንግዲህ ተመልካቾቻችንም እንደሚረዱን ይሄን መቻቻል የሚባል ርዕስ እናነሳ በተለይም እንደ ተማሪ ይሄ ቶለራንስ ዳይቨርሲቲ የልዩነት መቻቻል የሚባል ነገር ሲነሳ አብሮ ምን ጊዜ የሚሄደው ቃል ልዩነት ወይም ኺላፍ የሚለው ነገር ነው። ኺላፍ እንግዲህ በዚህ ምድር ላይ እስካለን ድረስ ምናልባት የኺላፉ ትልቅነትና ትንሽነት ትንሹን ትልቅ ስናረገው ልዩነታችን እየሰፋ ስናሳነሰው ልዩነታችን እየጠበበ ይመጣ ይችላል እንጂ መቻቻል የሚባል ነገር ሲነሳ ልዩነት የሚባል ነገር ይነሳል። ልዩነት የሚባል ነገር ሲነሳ ግን መቻቻል የሚባል ነገር ካልመጣ ወደ መበላሸት ስለሚሄድ ነው እነዚህ መርሆቻችን እየቀጠኑ እየጠፉ እንደ ሀገራዊ አብረን እንደምንኖራቸው ማህበረሰቦች እንደ ዜጎቻችን እንደ ሙስሊምም ቀደም ያልከው داخل الاسلام اخوانته ይሄ ወንድማማችነቱ የሚለውም እነዚህ ነገሮች ስናሰፋቸውና ስናጠባቸው እየቀጠኑ መጨረሻ መጥፋት ስለሚደርሱ ዛሬ ህን ራስ መወያየት ስለሆነ ነው ግድ ስለሆነ ነው ወደዚህ ያቀረብነው። በዚህ ስር ማየት ያለብን ነገር እንዳለ ኡስታዝ ይሄ መቻቻል ሲባል አብሮ የሚመጣው ልዩነት የሚባል አለ ካል ልዩነት ወይም ኺላፍ የሚባለው በሰው ልጆች የተወሰነ ቦታ ላይ ይገደባል የተወሰነ ጊዜ የሚመጣ ነው ወይስ ተፈጥሯዊ ነው? ኺላፍ طبيعي ነው ማለት ይቻላል። አላህ Subhanahu Wa Ta'ala ሰዎችን ለያይቶ ነው አላህ ይፈጠራቸው። ومن آيات خلق السماوات والأرض واختلاف ألسنتكم وألوانكم إلى الله سبحانه وتعالى الله أكبر سوّج بفكر وين باستساس باللي يالو بتكبار اللي يالو بأكال بكالر بقوانقوا بهاجر ببوتا اللي يالو سوّج مالتنا الله سبحانه وتعالى عندنتون كمنا وكبت نقراتوش عندو من دنة واختلاف ألسنتكم وألوانكم የእናንተ ቋንቋዎች መላእክት የእናንተ ከለሮቻችሁ መላእክት ያአላህ Subhanahu Wa Ta'ala አንድነት መገለጫዎች ናቸው ብሎ ነው አላህ የሚገልጸው። ሰዎች በተለያየ ነገር ባፈጣጠርም ይሁን በተለያየ ነገር ሊለያዩ ይችላሉ። ትልቁ ሰዎችን የሚያናጋቸው የሚያለያያቸው ነገር ምንድነው? ያስተሳሰብ ጉዳይ ነው። እኔም ማስብበት እማይበት እይታ ማስብበት አቅሊ ሌላ ነው አንተም ተታስብበት ምታይበት እይታ ሌላ ነው የሚሆነው። በዛ መሰረት ወደ አንድ የሚጠራን ነገር ደግሞ አላህ Subhanahu Wa Ta'ala አስቀምጦልናል ማለት ነው። በሰዎች ባደረጉት ህግ አይደለም እስልምና ተመሩ የሚለው ማለት ነው። በመሰረቱ ዑሙማን ማለት ነው በቁርአን ውስጥ የተጠቀሱ ተእዛዛቶች አሉ። በቁርአን ውስጥ የተጠቀሱ ክልከላቶች አሉ። እነዛ ክልከላቶች በምን ላይ ተመሰረተው ነው የመጡት? በሰው ልጅ ፍላጎት ላይ የተመሰረተ አይደለም ወይም ደግሞ በተወሰኑ ሰዎች አይምሮ በእነሱ አስተሳሰብ ታዋቁሮ ተጽፎ የመጣ ነገር አይደለም። ከየት ነው የመጣው? ከአላህ Subhanahu Wa Ta'ala ነው የመጣው። አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር ኢላ አላህ Subhanahu Wa Ta'ala የፈጠረው አምላክ አላህ Subhanahu Wa Ta'ala አያውቅም እንዴ? ውስጥ አዋቂ ሆኖ ሳለ እሱ አያውቅም ምንን የሚለው አላህ ስለኛ ከኛ የበለጠ የሚያቀው አላህ Subhanahu Wa Ta'ala ነው። ስለዚህ ብዙ የሚያላዩ ነገራቶች ስላሉ ብዙ የሚያከፋፍሉን ብዙ አስተሳሰቦችን ሐሳቦችን እንድናወጣ የሚያደርጉ ነገራቶች ስላሉ አላህ Subhanahu Wa Ta'ala ከላይ እኛን የሚመራ የሆነን መጽሐፍ አወረደልን። وما اختلفتم فيه من شيء فحكمه الى الله عليه ምንም ነገር ቢሆን እናንተ የተለያያችሁበት ነገር ህክሙ ውሳኔው ወደ አላህ Subhanahu Wa Ta'ala ነው አለ። فإن تنازعتم في شيء فردوه الى الله والرسول عليه በሆነ ነገር ተከራክራችሁ ተጣልታችሁ
ከሆነ ተናግታችሁ ከሆነ ወደ አላህ መልሱ ወደ አላህ ኪታብ መጽሐፍ ወደ ቁርአን ወደ ነብዩ ሰለላሁ ዐለይሂ ወሰለም መልሱ ነው የሚለው አላህ ሱብሃነሁ ወተዓላ ذلك خير واحسن تاويلا ይህ በላጭ ነው ለፍጻሜም የበለጠ ያማረ ነው የሚሆነው የሚለውን ለማሳየት ማለት ነው እኔ حتى ከሰው ጋር መኖርም ሳይሆን ብቻዬን እንኳን ብኖር አንዳንዴ ከራሴ ጋር ምጋጭበት ሁኔታዎች ሊፈጠሩ ይችላሉ አልባት አይምሮ የለህም ሊሉ ይችላሉ አንዳንድ ሰዎች ማለት ነው ሰው ራስ ጋር ሊለያይ ይችላል ሰው ከራሱ ጋር የሚጣላበት ራሱን የሚወቅስበት ሰዓት አለ فكيف كانت አስተሳሰብ የተለየን አስተሳሰብ ያዘ الله سبحانه وتعالى የሰጠው የራሱ አይምሮ አለ የኔ ራሱ አይምሮ ያለኝ ያንን ሌላን ፍጡር ከሱ ጋር በሚኖር ጊዜ ኢህቲካክ አይጠፋም መጋጨት አይጠፋም የሐሳብ ግጭት አይጠፋም ልክ በአካል ከኔ ጋር እንደሚላይ በከለር ከኔ ጋር እንደሚላይ በአቋም ከኔ ጋር እንደሚል በአፈጣጠር ከኔ ጋር እንደሚላይ ልዩነት የማይቀር ነገር ነው ማለት ነው እያንዳንዱ ነገራቶች ስንመለከት የተለያዩ ተቃራኒ የሆኑ ነገራቶችን እናያለን ይሄ ሱነቱላህ ሱብሃነሁ ወተዓላ ፊ አርዲ የአላህ ሱብሃነሁ ወተዓላ ሱና ነው የአላህ ሱብሃነሁ ወተዓላ ተግባር ነው እንደውም ወለው ሻአ ረብከ ለጀዐለ الناس امته واحده ጌታ ቢፈልግ ቢሻኖሮ ሰዎችን እኮ በአጠቃላይ አንድ ህዝብ ያደርግ ነበር ይሄ እንዲህ አይነቱ አስተሳሰብ ባይሆን ኖሮ እኮ ኢጅቲማዕ የሚባል ነገር አይገኝም አንድ ወደ አንድነት መምጣት ኺላፉን አውቀን ኺላፉን ወይም በመካከላችን ያለውን ልዩነት ለማጥበብ ጥረት ስናደርግ ነው አንድነት ራሱ ሊመጣ የሚችለው ማለት ነው እጅቲማ ምንድነው አንድ ላይ መሰብሰብ ወይም አንድን ሐሳብ መያዝ አለ ለማለት የግድ خلاف መኖር አለበት ማለት ولا يزالون مختلفين كما لا يتسوج አይወገዱም ነው የሚለው الله سبحانه وتعالى من رحم ربك ጌታ ያዘነለት ቢሆን እንጂ ማለት ነው ስለዚህ ይሄ ነገር طبيعي ነው طبيعي ስለሆነ ሰዎች مثلا አንድን ነገር ለመስራት ሊያስቡ ይችላሉ ያንን ነገር ለማከናወን ሁሉም የራሱን አስተሳሰብ ይጠቀማል የራሱን አመለካከት የራሱን አካሄድ ይጠቀማል ማለት ነው አንድ ምሳሌ ማምጣት ፈልጋለሁ እዚህ ላይ ነብዩላህ ኢብራሂም አለይሂ ሰላም ስለ ህዝቦቻቸው ሲናገሩ ምን አለ ፈመን ተቢዐኒ ፈኢነሁ ሚኒ ወመን አሳኒ ፈኢነከ ገፉሩ ረሂም አለ እኔን የተከተለኝ አምላኬ እርሱ ከኔ ነው እኔን የወነጀለኝ ደግሞ فإنك غفور رحيم أنت مهاري نازانينا ودان تتوالهون يا له سبحان الله يا عيسى عليه السلام نقر بن الملك إن تعذبوا فإنهم عبادك نزيهن أنين عملاك أدرقون يا ملكون ينسوش أمتك أتعجوك هنا يا أنت ماروش ناتشو يا رب إن تغفر لهم فإنك أنت العزيز الحكيم قن قيتاي النسون أمت تولاتشو أمت تلفاتشوك هنا أنت أشنا في ناتب بنيا يهون كيتانا أهون نقراتشو عملاك أكتاتشو عندنا وداندنا ميهدو ሁሉም እንድነው ወደ እስልምና እንዲጣሩ የተላኩ ነቢያቶች ናቸው በህዝቦቻቸው ላይ ያላቸውን ረህመት ተመልከት ለላህ አዘወጀል ለአላህ ሱብሃነሁ ወተዓላ ብለው ማለት ነው ወደ ሌላ እንምጣ መሰለም አንዳንዴ የሚያጋጥሙ ችግሮች አቋምን እንድትቀይር ያድርጉ ይችላሉ እነዚህ አቋሞች መቀየር ደግሞ የበለጠ መላእክት እንዲሰፋ የሚያደርጉ ነገራቶች ሊኖሩ ይችላሉ ማለት ነው አላህ ሱብሃነሁ ወተዓላ ለሙሳ አለይሂ ሰላም ወደ ፈርዖን ሙሳን በሚልክ ጊዜ ምንድነው ያላቸው فقول له قولا لينا موسى النهارون مالتنا فقول له قولا لينا لفرعون لسلس يا للنغغر بالوت امير الله سبحانه وتعالى اندزاو اندتبالوت يعني النغغر تتقموالو بساعتو مالتنا بوحالا لايجين فرعون امبتنينتون بمياساي غزي يزاني سيتتقموت ينبرو نغغر وتنكر ود مالت يهدبت حغاطامي الله من ود فرعون حزبوش لا دعاء ود مدرك جبوا ربنا طمس على اموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الاليم من مالتنا الله سبحانه وتعالى سله نوح بمنا غير كده رب لا تذر على الارض من الكافرين ديارا مجمرا سيطرونا مجرشا لا يدغمو يميسوسن اقوام ملكته الله انذي حتى عند سو راسه عندنا ملكات عندنا اقوام يزو يغوازال مالت بتام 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 يتتعبب حساب نو بيين ماسبه اساساب نو بيين ماسبه مكنياتهم لمثالين نعم اني بفيت شيخ لاي مثلا بلوغ المرام سقرانا كزيا بحالا قتلو دغمو مثلا كف بي شرح مندنو صحيح البخاري سقرا يالني اساساب عند ايدلهم حتم بلوغ المرام شيخ بمياقران غزي يمينغرن يراسو يهونه اقوام الله
نعم مسألة فقهية ليهون يشل المثلا يجمل سقا وضوء يفتال يميلي نقر الله كزي أبو هالا اللون نقر بجر راش حالك أبله ما لدنا عند مسالين أم نعم كزي أبو هالا أبو هالا كفي يالم سنمت أدقمو يفقهي مسأهو جن يقلبت إن من يارقن سنمت أ بزيه متاكل خلافا دالنا سووج بزيه مسألة لاي متشاكال دال لباتشو يميا صدمي نقر الله ما لدنا نعم سلزي عند سو بهيو تركن وست بوطاتنت ادمي ولا يالو اقوامنا كزي ابو هالا قطتا كامست عامت بو هالا اني انداندي راسين بتام انداندي راسين موقسبت نغر الله بفيت يوسركواچو اقواموچننا اهون دغمو يالهوبتن اقواموچ انداندي راسين موقسبت نغر الله مناتوم عند سو منم ياكل امام باب هنيتاي ويم دم يممر هنيتاي تداكم بيهونم منم ياكل يتوسنه نغر يچمره سيمطا ايمرو يسف ايمطالنا سووچ لراساچو በእድሜያቸው ውስጥ አስተሳሰባቸው የተለያየ እየሰፋ የሚመጣበት አጋጣሚ ነው ያለው ፈከሽ ቢን ገይርና ከኛ ጋር ያለው ደግሞ ከኛ ጋር የሚኖረው ሌላው አካል እንዴት ከኛ ጋር አይናጋም ብለን ወይም ደግሞ በጭራሽ ከኛ ጋር መላየት የለበትም ብለን መደንደም እንችላለን ስለዚህ ይሄ شيء طبيعي ነው የሰው ልጅ ባህሪ ነው የሚያስፈልገው ነገር ይሄ ነው جزاك الله خيرا استاذ እንግዲህ እቺ መቻቻል የሚያስፈልጋት ተፈጥሯዊ የሆነች ልዩነት በርግጥ ከአላህ Subhanahu Wa Ta'ala kitab ይበለጠ ለኛ የሚነገረን መጽሐፍት የለንም በመድር ላይ በሰማይም ወሚን አያቲሂ ብሎ ነገሮና የአላህ ተአምር ወደሱ ነው ያስጠጋው መጀመሪያ ላይ እንደጠቀስከው ልዩነት እንዳለን መልካችንም ቋንቋችንም እንዲሁም ይሄን ተከትሎ አስተሳሰባችንም እንደሚለያይ አላህ Subhanahu Wa Ta'ala ነገሮና እነዚህን ልዩነቶች መፍታት በሚያስፈልግባቸው የመፍትሄ ቁልፎች ከፈታናቸው ልዩነት የሚባለው ነገር እየጠበበ ወደ አንድ አላማ እየመጣን እንመጣለን ካሰፋናቸው ግን አሁን ይሄንን ተፈጥሮ የሆነውን ነገር መቃወም ለምን ኖረ ለምን እኔን ሁሉም ሰው ለምሳሌ እኔን መልክ አይቼ የኔን መልክ ይምሰል የኔን ቋንቋ ብቻ ይናገር ወይም የኔን አስተሳሰብ ብቻ ይያዝ የሚል ተፈጥሯዊ ግዴታውን ማስገደድ ነው የሚመስለውና ተፈጥሮን የሆነን ልዩነትን ማክበር ሰው የራሱ አስተሳሰብ የራሱ አመለካከት የራሱ እምነት ካለው ተፈጥሮን በጠበቀ መልኩ ልዩነት እንዳለ አምሮ ማስተማር እንዳለብን ነው ከፍራኦንም ታሪክ ከሙሳም ታሪክ አሁን እንደተናገርከው የምንማረው ይሄን ነገር ነው ሁሉም መቻቻል ሲባል ደረጃና እርከን እንዳለው ልዩነትን ከማክበር ወይም ከመቀበል አንጻር ማለት ነው ስለዚህ በመጀመሪያ ደረጃ ልዩነትን ተፈጥሯዊ እንደሆነች በማንኛውም ሰው አንዳንድ ጊዜ እኮ ልዩነት የለ ምሁራኖች ሲናገሩ ልዩነት ራሱ የት ነው ሲባል የለለበት ቦታ ራሱ እኮ ለማግኘት ይቸገራሉ ቀድም እንዳልከው ሰው ከራሱ ጋር ራሱ ሳይቀር ማለት ነው የሚለያይበት ጊዜ ይኖራል ሌላው እስኪ መመልከት ያለብን ነገሮች ብዬ ማስበው በተለይ በሶሻል ሚዲያውም አግራችንም ካለችበት ተጨባጭ ምን አልባት አሁን የሚንጸባረቅ ልዩነት ምን ምን ላይ ሊሆን ይችላል ብለህ ትገምታለህ ማለት ልዩነት እየተንጸባረቀ ያሉባቸው داخل الاسلامም ሊሆን ይችላል خارج الاسلام ሊሆን ይችላል እንደ ሀገርም እንደ ዜግነትም سنመለከታቸው እሺ ወደዛ ከመግባት በፊት አንድ ታሊቅ መንደርገው ነገር አለ خير አንዳንድ ሰዎች ምናልባት አም ከሆነ ጥቅላዊ ከሆነ ንግግራችን የሚረዱት የተሳሳተ ግንዛቤ ሊኖር ይችላል والله عالم ደራሲ ሳስብ ነው ان شاء الله እሱ ምንድነው خلاف منور አለበት ይያል ነው አይደለም ይሄ جزاك الله እኛ የምናደርገው ነገር ሳይሆን الله سبحانه وتعالى ያደረገው ነገር ነው አፎን ኡስታዝ ላቋርጥ ስልካለኝ السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته ኡስታዝ محمد مصطفى كايثيوبيا ስልክ እየተሰማን አይደለም ኡስታዝ السلام عليكم وعليكم ኡስታዝ ስልክ እየደረሰን አይደለም የለቱ የስልክ እንግዳችን ነበር ስልኩ እየተሰማን አይደለም ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ወበረካቱ اهلا بكم ኡስታዝ اهلا وسهلا ብለናል እንኳን ደህና መጣ ومرحبا እንኳን ደህና ቆያችሁልኝ ወላንቺ ስልምና ሁለታችሁም ማሳፊ ዘውጫለን بارك الله فيك ان شاء الله انقدي يتوعينبت يالله كاستاذ عبد اللطيف كار بتلايم ماغراوي يا مسلمون هنيتام هنا
በአጠቃላይ የሙስሊሙን የመቻቻል ሁኔታ ወይም መቻቻል የሚባለው ኺላፍን እንደ ኺላፍነቱ አክብሮ እንዴት ልንማማር ልናስተምር እንችላለን የሚል ነጥብ ነው እየተያየን ያለው እና በዚህ ላይ እስኪ የምትሰጠን አስተምሮ ካለ ኢንሻአላህ። ኸይረን ባረከላሁ ፊኩም አላህ ሱብሃነሁ ወተዓላ ኡመተል ኢስላምን እንደ ሙስሊም ሀገራችንን ኢትዮጵያን ደግሞ እንደ ሀገር አንድ ወደምንሆንበት መስመርና መንገድ አላህ ያመላክተን ያለው በመጀመሪያ ደረጃ። ከዛ በመቀጠል ኺላፍ የሚለው መሰአላ በሁለት ከፍለን ልናየው ይገባል። አንደኛ ሙስሊሞች እርስ በርሳቸው የሚፈላለፉበት ኺላፍ ብለን የምናውቀው፣ ሁለተኛ ሙስሊሙና ሙስሊም ያልሆነው ማህበረሰብ የሚለያይበትን በሁለት ከፍለን ብናየው የተሻለ ነው ብዬ አስባለሁኝ። አንደኛው ዙሪያ ላይ ሙስሊሞች ከሙስሊሞች ጋር የሚለያዩበትን ወንድሜ ኡስታዝ አብዱልጠይፍ ጀዛላሁ ኸይረን ጥሩ አድርጎ አብራርቶታልና፣ አሁን ሙስሊሞቹ ከሙስሊሞች ጋር የሚከላለፉበት ጉዳይ ምንድን ነው ብለን በምናጤንበት ጊዜ መሪያው ምክንያት አለማወቅ ነው የሚሆነው። ካለማወቅ የተነሳ ነው ሁላችንም የሁሉንም መዛሂብ የሁሉንም መንሀጅ የሚከተሉትን ሰዎች ያየን እንደሆነ የሚሉት እኛ ሰለፍ ላይ አለን ነው የሚለው። የትኛውንም መንሀጅ የሚከተለውን አካል እኔ የሰለፍን መንገድ ተከትያለሁ የሚል አቋም ነው ያለው። የሰለፉ መንገድ ግን የትኛው ነው ስለሚለው የሚያጤንበት ብቁ የሆነ እውቀት ስላሌለው ለራሱ ተዝኪያ እየሰጠ እኔም እናንተም እሱም እዚያ ኺላፉ እየሰፋ ሄደበት አንዱ ምክንያት አለማወቅ የሚለው ነው። የዒልም እጥረት ያመጣው ነው። ወደ ዑለማዎቻችን አሁን ላይ በዘመናችን ላይ ወዳሉት ዑለማዎቻችን ከፍ እያለን ስንሄድ ምናልባት በሆነ በመሳኤል ፊቅህያ ላይ የሚለያዩበት ሀሳብ ሊኖራቸው ይችላል። ነገር ግን እኛ ደረሳዎቹ እኔና እናንተ እንደምንከላለፈው እርግጠኝነት ሸኻችን ሸህ ሰይድ አህመድ ሙስጠፋ እና ሸኻችን ሸህ መሐመድ አሊ አደም ሐፊዘሁሙላህ ሁለቱ አይከላለፉም። እኔና እናንተ ግን የእውቀት ማነስ ስላለብንና ጥበቱ ስላለ በጥቂት ነገር ስንከላለፍ እናል። እነሱ እኮ መሳኢለል ፊቅህያ ላይ የተለያየ አቋም ሊኖራቸው ይችላል። ዒልሙ ስላላቸው ግን እዚያ ጋር የሚያከላልፍ ያህል አይወስዳቸውም። እና ማለት የፈለግኩት ምንድን ነው፣ ትልቁ ችግር የእውቀት ችግር ነው። ሌላው የእውቀት ችግር እንዳለብን ለራሳችን ከመንገር ይልቅ ራሳችንን ከሁሉም የተሻለ አድርገን አይተን በራሳችን የምንሰጠው ተዝኪያ የሚያመጣው ጣጣ ነው። ሌላው ደግሞ እርስ በርሳችን ላይ ያለው ተሐሱድ ይቀርበው በደንብ አድርጎ ዝንዱ እንድትጠብቁልኝ የሚፈልጉ በተለይ እናንተ ተሐሱድ ላይ ያለውን ነገር በደንብ ሪጃ ይገባልና ሙስሊሙ ማህበረሰብ እነዚህ ሶስት ነገሮችን በደንብ አድርጎ ቢያጤናቸው ኺላፉ መፍትሄ ያገኛል ብዬ አስባለሁ። እንሻአላ ወደ ሙስሊም ወደ ያልሆነው ማህበረሰብ ሄድና ኢትዮጵያችንን እንያት አሁን አሳሳቢ ሆኖ ያለው ጉዳይ የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ ወደ የትኛው አቅጣጫ እየሄደ ነው ያለው ስለሚለው ምናልባት እንታ እናንተ ከኢትዮጵያ ውጭ ስላላችሁ ፍሬ ነው የሚደርሷችሁ፣ እኛ ግን በተግባር እያየ ነው ስላለ የኢትዮጵያ ጉዳይ ወዴት እየሄደ ነው ስትለው አንዳንድ ጊዜ የሆነ ነገር ተስፋ ታያለ፣ ሌላ ጊዜ ደግሞ ጨለምለም የሚል ነገር ታያለ። ይህን ሁሉ ደግሞ የሚነዛው ምንድን ነው ስትል መካከል ላይ ያለውን ኺላፍ የሚያባብሰው ሚዲያው እንበልና ስለ መሐመድ ሙስጠፋ የሆነ ነገር ከተናገር ከአንተ መሐመድ ሙስጠፋ ላይ የሰጠኸው አስተያየት ሙስሊሙን እንደነካ አድርጎ መቆጠር። እንደ አቂናችሁ ከሆነ ፌስቡክ ላይ ስለ ጆሃር መሐመድ የሆነ ነገር ከተባለ፣ ስለ ሙስሊሙ ማህበረሰብ የሆነ ነገር ከተባለ፣ ስለ ኦዴፓ የሆነ ነገር ከተባለ፣ ስለ ኦሮሚያው ማህበረሰብ የሆነ ነገር እንደተባለ እያደረግን እስከ ክርስቲያን አንድ መምህር ወይንም አንድ ቄስ የሆነ ነገር ጽፎ ከተቃወምከው ክርስቲያኑን ማህበረሰብ እንደተቃወም ተደርጎ የሚታየውና የሚናፈሱ ነገር ሀገራችንን ወደ አላስፈላጊ ቦታ እየወሰደ ነው ያለው። አንዴ ነው አላሁ ስብሓነሁ ወተዓላ የሰው ልጆችን በሙሉ ወለቀድ ከረምና በኒ አደም ያለው። እኛ ሙስሊምም ሆነ ክርስቲያን እንደ ሀገርም ሆነ እንደ ሰብአዊነት ሙሉ ክብር፣ ሙሉ ፍቅር፣ ሙሉ ቦታ አለ ለሰው ልጆች። ኢስላም ይህንን ነው የሚያዘን። ሙስሊሞቹ ግን ሁሉ ጊዜ መቻቻል ሲባል ቢላ አሌኩ በደንብ አድርጋችሁ አጤናችኋል እናንተ ሁለት ኡስታዞች ውስጥ ያጤኑና በዓል በሚመጣበት ጊዜ ዒድ ምናምን ሲመጣ በሚዲያው ላይ የሚወራው እስላማዊ መቻቻል፣ ሃይማኖታዊ መቻቻል፣ ሀገራዊ መቻቻል ነው የሚወራው እስላማዊ አይነት በዓሎች ላይ። ሌሎች በዓሎች ላይ ግን ሀገራዊ መቻቻል፣ ሃይማኖታዊ መቻቻል ተብሎ አይወራም። ስለዚያ በዓል
እስልምናም ነው በለው ምንም ነው በለው ምንም ነው ብለው ስለዚያ ባላመጣና ታሪካዊ ምናምን ነው የሚወራው። ያ ማለት ምን ማለት ነው? ሙስሊሙ ማህበረሰብ መካከል ላይ ጥፋት እንዳለ ተደርጎ እየተሳለ ነው ያለው ማለት ነው የሚዲያው። ስለዚህ ጥፋት አለባችሁና ከጥፋታችሁ ተቆጠባችሁ ወደ መቻቻሉ ብትመጡ ይሻላል ተብሎ ገብቷቸዋል። መልክቲ እንደዚህ አይነት ነገር ነው ሲወራ የምታየው። እና እኛ ሙስሊሞቹ መካከል ላይ ቁርአናዊ ሀዲታዊ ሀገራዊ ግዴታችንን እንድንወጣ ሃይማኖታዊ ግዴታችንን እንድንወጣ የሚያስተምሩ በጣም ብዙ ነገሮች እንዳሉ ሙስሊሙም ሆነ ክርስቲያኑ እንባርጎ ሊያውቁ ይገባል። ኸይር ጀዛከላህ ኸይረን ኡስታዝ። ምናልባት ከሶሻል ሚዲያ አንጻር ለሶሻል ሚዲያ የምትሰጠው መልእክት ካለ በተለይ ይህን ነጥብ በተመለከተ በግማሽ ደቂቃ ልፍቀድልህ ኢንሻአላህ። በመጀመሪያ ደረጃ የሶሻል ሚዲያን ከሶሻል ሚዲያው አጠቃቀም ቀደም ብሎ መንግስት ለሶሻል ሚዲያ ቦታ ቢሰጠው ብዬ እላለሁ። ሶሻል ሚዲያዎች የተፈጠሩበት ሀገር ራሱ ደረጃ አላቸው። ልክ ሆኖ እንደፈለኩ ሼር እና ፖስት የማድረጉ እድል የለኝም። የተፈጠረባቸው ሀገሮች እነ ፌስቡክም ብሎ ሌላውም ሌላው እንትን አለው ሊምት አለው። እኛ ጋር ግን ልክ ሆኖ ያገኘሁትን ሁሉ ፖስት ያደረኩኝ እንደሆነ ካስታውሱ እንደሆነ አላባ አካባቢ ላይ ቸርች ተካተለ ምስነች ተካተለ ተባለና ቸርች ተካተለ በኋላ ላይ ሲጣራ የነበረው ነገር ትክክለኛ ያልሆነ ሶሻል ሚዲያ ላይ የነበረ ወሬ ያመጣው ጣጣ ነው ምናምን ተብሏል። እና አንድ በመንግስት ይህንን አደራላለሁ። እንደ ማህበረሰቡ ደግሞ ሳያጣሩ ዝም ብሎ የሆነ ነገር ስለጻፉ እውነት ነው ውሸት ነው ብለው ሳያጣሩ ብሎ የመልቀቁን ጉዳይ በሚቆጠብ ሀገር አላለሁኝ። ሀገራችንንም ሙስሊሙንም ደግሞ ሙስሊም ሁላችንንም አላህ ይጠብቀን የምለው ጀዛኩሙላሁ ኸይረን። ጀዛከላሁ ኸይረን ኡስታዝ ሙሐመድ ሙስጠፋ ኢትዮጵያ አዋሳ ባረከላ ፊክ። በጣም እናመሰግናለን ኡስታዝ። አላህ ይጠብቅህ። ሰላም አላህ ያድርግህ። ኸይር ኢንሻአላህ። ተመልካቾቻችን እንግዲህ ኡስታዝ ሙሐመድ ሙስጠፋ ኢትዮጵያ ከአዋሳ ነው ቀጥታ እንግዲህ ደት የጋበዝ ነው። ዛሬ ብዙ ነጥቦችን እንግዲህ አንስቷል ኡስታዝ። ወደኛ እንመለስና ምናልባት እሱ ያነሳቸውን ነጥቦችም በፕሮግራማችን መካከል እያነሳናቸው ብንሄድ ይሻላል ከሰዓት አንጻር። ጀምረን የነበርንበት ነጥብ ከጥያቄ ምናልባት ልዩነት የሚያመጡ በሀገራችን ውስጥ አሁን እየታዩ ያሉ ጉዳዮችን እያየን ነበረ። ከዛ በፊት ግን አንተ ታሊቅ ወይም ሼክ መሐመድ ጥሩ የሆኑ ዋስትሎችን ንቃጦችን ያነሱት ጀዛሁሙላሁ ኸይረን። በጣም ደስ የሚሉ የማናውቃቸው ነገራቶች የዘነጋናቸው ሳይሆኑ በጣም ጥሩ የሆኑ ምክሮችን ያስተላለፉት አላህ ሱብሓነሁ ወተዓላ እድሜያቸውን ያስረዝም። ባረከላሁ ፊኩም እላቸዋለሁ። ሌላው ማለት የፈለግኩት መጀመሪያ ላይ እኛ ኺላፍ መኖር አለበት ማለት አይደለም የተፈለገው። ምናልባት ተመልካቾቻችን እንዲረዱን ዛሬ ማለት ነው ያለውን ኺላፍ ማጣበብ የምንችልበት መንገዶችን መፍጠር አለብን። ግን ለምን ተለያየን ብለን መለያየት አስፈላጊ አይደለም። ያንን ለማስገንዘብ ነው ነው የዛሬ ፕሮግራማችን። ለማስገንዘብ ፈልግ ያለው እንትኑ ላይ እና ወደ ነበረው ጥያቄ ደግሞ ስንመጣ ሰዎች የሚለያዩበት በተለይ በአሁኑ ጊዜ ላይ እንደነሳ ነው በሶሻል ሚዲያ ላይ ነው ይችላል በተለያዩ ነገራቶች የምናያቸው ነገራቶች አሉ። ሰዎች ራሳቸውንም ምንድን እርስ በርሳቸውም ተቀራርበው የሚለያዩ ከሆኑ በሶሻል ሚዲያም ደግሞ እዛው ላይ የሚያለያዩ ነገራቶች የሚዞሩ ከሆነ ብዙ የሚያለያዩን የሚከፋፍሉ ነገራቶች ሊበዙ ይችላሉ። እና በተለይ በእምነት ጉዳይ ሊሆን ይችላል። በእምነት ጉዳይ አንዱን እምነት ከሌላው እምነት ጋር ለማጋጨት የሚደረጉ ብዙ ጥረቶች ይኖራሉ። አብረው ተቻችለው እንዳይኖሩ ማለት ነው። ብዙ ዓመት በሰላም አብረው ተቻችለው የኖሩ ሰዎችን ተቻችለው እንዳይኖሩ የሚያደርጉ ብዙ ነገራቶች ሊኖሩ ይችላሉ። አፎን ኡስታዝ ስልካለኝ። ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ ወበረካቱ። አሚናት ከዱባይ። አዎ አሚና አህለን ወሰህለን። ስልክ ተቋርጧል። አሚና ኢንሻአላህ ተመልሳት መጣለች። ኸይርሽ እና ብዙ የሚያለያዩ ነገራቶች ሊኖሩ ይችላሉ። ሰው በእምነት ይለያያል። ይሄ ያለ የሚታወቅ ነገር ነው። አሁን ያለንበት ዋቂያ ተጨባጫችን ነው። ኢትዮጵያ ውስጥ ብዙ እምነቶች አሉ።
እንደ ኢትዮጵያም ካወራን ናም ሌላው ደግሞ ሰው በራሱ حتى داخليا በውስጥ ሆኖ በእስልምና ውስጥም ሆኖ አንዳንድ የሚያለያቸው ነገራቶች ይኖራሉ። ያንንም በማንሳት በመንካት የሙስሊሙን መሰረታዊ የሆኑ ነገራቶች ላይ አንድ የሆኑበት ነጥብ እንዲያፈርሱት የሚያደርጋቸው ብዙ የሚሄዱ ውስጥ ለውስጥ የተንቀሳቀሱ ያሉ ጦርነቶች አሉ። በዚህም ላይ ተጨማሪ ደግሞ የብሄር አለመቻቻል የሚልም ይመጣል። አላህ Subhanahu Wa Ta'ala ሰዎችን የፈጠረበት ተላላይቶ የተላዩ ጎሳ አድርጎ የተላዩ ብሄር አድርጓቸው አላህ Subhanahu Wa Ta'ala የፈጠራቸው እነዛ ሰዎች አብረው ተቻችለው አለመኖር ይታያል። وكذلك ወደ ፖለቲካው ምንስመጣ ደግሞ ፖለቲካዎች እንግዲህ እንዳስተሳሰባቸው ማንንም ሰው በራሱ አስተሳሰብ ነው በራሱ ሚዛን ላይ ነው የሚያደርገው እንደዛም ብዙ ልዩነቶች እንዲገኙ ማለት ነው። እነዚያ ልዩነቶች ለምን ተገኙ ማለት ሳይሆን ለነዚያ ልዩነቶች እኛ መፍትሄ ማስገኘት አለብን የሚለው ሐላፊነት አለብን ነው። መሰለን እንዳንድ ብንወስደው ናም የሃይማኖትን በሃይማኖት ውስጥ እንደ ሃይማኖት ካየነው የእስልምና ሃይማኖት የራሱ የሆነ መሰረታዊ እምነቶች አሉ። ሌሎቹ የማይቀበሉት ማለት ነው። ሌሎችም ደግሞ መሰረታዊ እምነታችን ነው ብለው የሚይዙት ነገር አለ። እዚህ ጋር ግን እንቻቻል ስንል ያንኛው ያልያዝነው እምነት ትክክለኛ ነው ማለት አይደለም። ሐቂቃውን ለመናገር ማለት ነው። ያዝነው እምነት ያዝናቸው መሰረታዊ የሆኑ ነጥቦች ከአላህ Subhanahu Wa Ta'ala ዘንድ በርግጥ የመጡ ከአላህ የመጣ ቃል ንግግሩ ቁርአን የመሰከረላቸው እምነቶች ናቸው ወይም መሰረታዊ ነጥቦች ናቸው። እኛ ያዝናቸው የእስልምና መሰረታዊ እምነቶች ማለት ነው። እና ከዚህም ጋር ተያይዘው የሚመጡ ብዙ መስአላዎችም ማለት ነው። ነገር ግን እነዛ ሰዎች በትክክለኛ ባልሆነ መንገድ ላይ ዓለም መሆናቸውን እያመንም ከነሱ ጋር ተከባብረን መኖር መሰረታዊ የሆነ እምነታችን የሚያስመረን ነገር ነው። وكذلك ሌሎችም ደግሞ ከኛ ጋር ደግሞ ተቻችለው መኖር መሰረታዊ የሆነ መጠበቅ ያለበት ግዴታ ነው በየነም ማስበው። አንድ ብዙ የሚያለያዩ ነገራቶች በእምነት ውስጥ ማለት ነው። مثلاً እኛ ነብዩ አለይሂ ሰላቱ ወሰለም ትክክለኛ የአላህ Subhanahu Wa Ta'ala መልእክተኛ ነብዩ መሆናቸውን እናምናለን። ሌሎቹ ይሄንን እምነት ላይ ይቀበሉ ይችላሉ። እንዲህ አይነቱን አትቀበልም ወይ ብለን ማስገደድ አይጠበቅብንም ከኛ። ለምን እንደም አትቀበለው ብለን ለምን በማስገደድ አይደለም እምነታችን እምነት ሊሆን የሚችለው። አንደን ሰው አስገደደ ነው እምነቱን ካልተቀበልክ ካል ነው መሰለን እምነታችን መጀመሪያ ከልብ ነው የሚነሳው። የልብን ጉዳይ ማን ነው የሚያቀው? አላህ። ያ ሰዎችን ወደ አላህ Subhanahu Wa Ta'ala መጣራት ነው የፈለግነው። ሰዎችን እንዴት ወደ አላህ Subhanahu Wa Ta'ala እንድንጠራ ደግሞ አላህ Subhanahu Wa Ta'ala አስተምሮናል። ወድዑ ኢላ ሰቢል ረብካ ቢልሂክመቲ ወልመውዒዘቲ ልሐሰና ወደ ጌታ መንገድ በጥበብ በጥሩ ግጻሴ ተጣራ ነው ያላቸው አላህ Subhanahu Wa Ta'ala። በዛ መሰረት ነው የምንጠራው። እስልምና በሰይፍ ነው የተስፋፋው የሚለውን አመለካከትና የአመለካከትን ባለቤቶች ያወረደቻቸው አንድ አያ አለች። አላሁ አክበር። በሱረቱ ልበቀራ ውስጥ ያለች አያ ላ ኢክራሃ ፊ ዲን እነህነቱን አያ በየትኛው መጽሐፍ ውስጥ አታገኘው። በእምነት ውስጥ ማስገደድ የለም። አላሁ አክበር። ለምንድን ነው? ቀተበየነ ረሽቱ ሚነል ኸይ ትክክለኛው ቀጥተኛው መንገድ ከሐሰተኛው መንገድ ከጥመት መንገድ የተለየ ስለሆነ በእምነት ውስጥ ማስገደድ የለም አለ አላህ Subhanahu Wa Ta'ala። اذا ማስገደድ የሌለው ለምንድነው? እምነታችን የማያስገድድ እምነት ስለሆነ እምነታችን በፍላጎት ላይ የተመሰረተ እምነት ስለሆነ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala አናስገደድም ወይም ማስገደድ የለም ባለጊዜ እማናስገደድበት ምክንያት ምንድነው ያለው? قد تبين الرشد من الغي ቀጥተኛው መንገድ ከጥመት መንገድ ተለይቶ ስላለ ሁሉም ሰው ያንን አውቆ ትክክለኛው መንገድ ለራሱ መከተል አለበት እንጂ በእስልምና ውስጥ ማስገደድ የለም ይላል አላህ Subhanahu Wa Ta'ala። እንዲህ አይነቱም ሰዎች ይሄንን እምነት ያልተቀበሉ ሰዎችን በእነሱ ላይ ያለብን ግዴታ ምንድነው? እነዛ ሰዎች ትክክለኛ ባልሆነ እምነት ላይ እንዳሉ እናምናለን። ሃይማኖታቸውን እያከበርንላቸው እነሱን ከኛ ጋር መኖራቸውን እያከበረን እያላቀን ነገር ግን የያዙትን አመለካከት
ያዙትን እምነት ትክክለኛ አለመሆኑን ለነሱ በተረጋጋ መንፈስ በውይይት በምንም ይሁን ለነሱ ግልጽ ማድረግና እነሱ ወደ ትክክለኛው መንገድ እንዲመጡ ለነዛ ሰዎች ከማዘን የተነሳ እነዛ ሰዎች እንዲመጡ ማድረግ አላህ ሱብሃነሁ እኛ ሳይሆን አላህ በእኛ ላይ ግዴታ ያደረገ ነው። ረህመተን ቢሃኡላ ማለት ነው። ለነዚህ ሰዎች ለማዘን ሲባል حتى بين الرشد من الغي ለነዚህ ሰዎች ቀጥተኛው መንገድ ግልጽ ማድረግ ነው ያለብን ግዴታው። ነገር ግን እምነቱን ካልተቀበላችሁ ብለን ማስገደድ ተገቢ አይደለም። አሁን አብሮ መኖር ወይም በሰላም ተቻችሎ መኖር የሚለው ይሄንን ያካትታል። وكذلك ከሌላው ደግሞ ሙስሊሞቹ ጋር እንዴት ነው መኖር ያለባቸው? ሙስሊሞች የራሳቸው እምነት አላቸው። የራሳቸው ዲን መሰረታዊ የሆኑ እምነቶች ስላላቸው እነዛን መሰረታዊ የሆኑ እምነቶችን ለሙስሊሞች ማክበር የግድ ነው የሚሆነው። እስልምናችን እንደሚያስተምረን እነዚያን ከአላህ በቀር ሌላን አካል የሚያመልኩ ሰዎችን አማልክቶቻቸውን አትሳደቡ ነው የሚለው አላህ ሱብሃነሁ ወተዓላ። ምክንያቱም ያ ነገር ጥቅም የለውም ነቲጃ የለውም። አንድ ሙስሊም ደግሞ የሆነ ነገር ተክብሮ ከሆነ የዛን ተክባር ጥሩ ውጤቱን መጠበቅ አለበት። ለምሳሌ አንድን ያንተን አመለካከት ማይስ ወይም ደግሞ ያንተን እምነት ያልተከተለን ሰው ስትሳደብ የምታገኘው ነገር ምንድነው? ምናልባት ካንተ ጋር የተጣላ ያንተ ጥላት ሊሆን ይችላል። የእስልምና ጥላት ማለት ነው ሸክሲያን ፐርሰናል ያንተ ጥላት ሳይሆን የእስልምና ጥላት ሆኖ ያንንም ሰው ከእስልምና ለመከላከል የምትወስደው እርምጃዎች አሉ። ነገር ግን በሰላም ካንተ ጋር የሚኖረው እንዴት ነው ከሱ ጋር መኖር ያለበት? የተለያዩ ንሙዘጆች አሉ። የተለያዩ ሲራዎችን የነቢዩን አለይሂ ሰላቱ ወሰላም ህይወቶችን ብንመለከት ማለት ነው በእነዚህ አሁን በሚናልፋቸው ክስተቶች ሁሉ ነቢዩ አለይሂ ሰላቱ ወሰላም አልፈዋል። በመካ ውስጥ ያሉ ሙሽሪኮቹ ጋር ነቢዩ አለይሂ ሰላቱ ወሰላም እንዴት ነበሩ የሚለውን ማየት እንችላለን። በዚህም ላይ ብንጨምር ነቢዩ አለይሂ ሰላቱ ወሰላም ስልጣን ካገኙ እስላማዊ መንግስትን በመዲና ውስጥ ካቋቋሙ በኋላ በቦታው ላይ የነበሩ አይሁዶች ጋር ምን አይነት ስምምነት እንዳላቸው ምን አይነት ውል እንዳላቸው ማየት እንችላለን። አይሁዶች በሙሉ መንፈሳቸው ነቢዩ አለይሂ ሰላቱ ወሰላም በመዲና ውስጥ እያሉ ይንቀሳቀሱ ነበር። ነቢዩ አለይሂ ሰላቱ ወሰላም መጥተው ብዙ ጥያቄዎችን ይጠይቋቸው ነበር። ሰላዋት ረቢ ተስሊማቱ አለይሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ከጠየቋቸው ጥያቄዎች አንዱ مثلا ነቢዩ አለይሂ ሰላቱ ወሰላም አንድ ቀን እየሄዱ ነው ሐዲስ ረዋል ኢማሙ አልቡኻሪ ረሂመሁላህ እየሄዱ استاذ سلك بسمر لي لي عفوا السلام عليكم ورحمه الله وعليكم السلام ورحمه الله وبركاته استاذ سيد ليش ناتشو دمس التسمعني مثلا السلام عليكم ورحمه الله وبركاته هيسمعني يسمعني غازيتنيانا اكتيفيست عبد الرحيم احمد كامريكا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته እንዴት ናችሁ? ደህና ናችሁ? ኡስታዝ ሰዒድ እና ማንጋር አብራችሁ እንደገባችሁ አላየሁም። ኡስታዝ አብዱል ለጢፍ ኡስታዝ አብዱል ለጢፍ ኡስታዝ አብዱል ለጢፍ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዴት ነህ ኡስታዝ? ማሻአላህ። እኔ እንኳን ኡስታዝ አይደለሁም። በመጀመሪያ ደረጃ ጀዛኩሙላህ ኸይር ማሻአላህ። አፍሪካ ቲቪ በተለይ ከቅርብ ጊዜ ወዲህ ያቀረባችኋቸው ያላችኋቸው አዳዲስ ፕሮግራሞች በሙስሊሙ ጉዳዮችም ላይ በወቅታዊ ጉዳይ ላይ እየሰራችሁ ያላችሁት ነገር በጣም ደስ የሚል ነው። አላህ ይጨምርላችሁ፣ አላህ ይቀበላችሁ ነው የምለው። አሚን። خير ان شاء الله። مرحبا። እንግዲህ ዛሬ መወያያችን ያለበትን ርዕስ ሰምተህና ለመሰለኝ እንግዲህ ጋዜጠኛም አክቲቪስት እንደመሆነ ስለ ሶሻል ሚዲያዎች በተለይም በመቻቻል ጉዳይ ላይ አስመልክቶ ምትለው ነጥብ ካለ ኢንሻአላህ። مرحبا ان شاء الله انقدي ياو በተለይ እንዳጠቃላይ ሙስሊሙ ማህበረሰብ ያለበት ተጨባጭ ያለበትን አውሃል ከተለያየ አቅጣጫ ማየትና መገንዘብ ያስፈልጋል። እንደ ዓለም ሙስሊሙ ማህበረሰብ ያለበት ተጨባጭ ምንድነው? እንደ ሀገር ያለበት ሐላፊነት ምንድነው የሚለውን በተለይ ደግሞ ሶሻል ሚዲያውን በምን መልኩ ነው መጠቀም ያለብን? ሶሻል ሚዲያስ የሚጠቀሙ ሰዎች ምን ፖስተው ወይም ደግሞ አስተያየት ምን ሰጥበትን ነጥብ የሚያዩት እነማን ናቸው የሚሉትን ነገሮች ለይቶ ማየት እና መገንዘብ ያስፈልጋል። እንግዲህ ማህበራዊ ድረገጽ የምንለው ልክ እንደ ዓለም ላይ ዱንያ ላይ እንዳለው ነገር ሁሉ ሶሻል ሚዲያ የምንለው ማህበራዊ ሚዲያ ደግሞ የራሱ የሆነ ዓለም ያለው ነው ማለት ነው። በዛ ዓለም ውስጥ ስንኖር በዚህ ዓለም ላይ ሙስሊም አለ፣ ክርስቲያን አለ፣ ሙስሊም ያልሆነ አለ፣ የተለያዩ የዓለማችን ክፍሎች ማህበረሰቦች እንዳሉበት ሶሻል ሚዲያም ላይ አለ። በተለይ ወደ ሙስሊሙ ማህበረሰብ በምንመጣበት ጊዜ ሶሻል ሚዲያ አጀንዳ የምናደርጋቸው ነገሮች ማን ጋር ነው የሚደርሰው?
እነማንስ ያንን ያነብታል እነማንስ ያንን ያዩታል የሚሉት ልጆች ለይቶ ማየት ያስፈልጋል። መስጂድ ላይ የምናወራቸው ርዕሶች መቼም አደባባይ ላይ ወጥተን ሙስሊም ክርስቲያን ባለበት የገበያ ቦታ ላይ አናወራቸውም። ድምጻችንን ከፍ አድርገን እንኳን አናወራም። እንደዛ ያሉ ጉዳዮችን እኔ እናንተ ልናወራቸው የምንችላቸውን ርዕሶች የማይመለከታቸው ሰዎች ባሉበት ቦታ ላይ ልናወራ አንችልም ማለት ነው። ስለዚህ በሙስሊሙ ማህበረሰብ መካከል ያሉ የተወሰኑ የሀሳብ ልዩነቶች ያሉባቸው አጀንዳዎች እንዳሉ ምንም ጥርጥር የለውም። ከአቂዳ ጋር የተያያዙ ሊሆኑ ይችላሉ። ከፊቄ ጥያቄዎች ጋር የተያያዙ ሊሆኑ ይችላሉ። የተለያዩ ልዩነቶች መኖራቸው፣ ከዚህ በፊት የነበሩ ዑለሞችን መካከል ያሉ ልዩነቶች መኖራቸው ምንም ጥርጥር የለውም። አሁን ላይ ግን የምናየው ነገር እነዚህን ትንሽ የሆኑ አጀንዳዎች ወይም ትልልቅ አጀንዳዎችም ሊሆኑ ይችላሉ በመስጂድ ውስጥ ልንወያይባቸው የሚገቡ ኪታብ ይዘው ዑለማዎች ሊነጋገሩባቸው የሚገቡ ሌሎች ደግሞ ሊያዳምጧቸው የሚገቡ ያሉ ትንንሽ አጀንዳዎችን በመያዝ ሶሻል ሚዲያ ላይ ሙስሊሙ ክርስቲያኑ እምነት ያለው የሌለው ጤነኛውን በሽተኛውን በሚያቸው መድረክ ላይ እንደዚህ ያሉ አጀንዳዎች በሰፊው ሲራገቡና እርስ በርስ ሙስሊሙ ሲባላሳይ ሀቂቃ ያለንበት ተጨባጭ በጣም አሳዛኝ ነው። እንደዚህ ያሉ ነገሮችን ብዙ ጊዜ ሌሎች እምነቶች ላይ በስፋትና በብዛት አናያቸውም። እውነት ለመናገር እነሱ መካከል ልዩነት ሳይኖር ቀርቶ አይደለም፣ እነሱ መካከል በሃይማኖታዊ ጉዳዮች ላይ የማይግባቡባቸው ጉዳዮች ሳይኖሩ ቀርተው አይደለም። ግን እነዚህን አጀንዳዎች የሚወያዩባቸው የራሳቸው መድረኮች አሉ። እኛ ጋር ግን ትንንሽ የሆኑ አጀንዳዎችን ሳይቀር እዛ ላይ የማራገብ ነገር እንዲሁም ደግሞ በተለይ ደግሞ ዑለማዎች የምንላቸውን ኡስታዞች የምንላቸው ሰዎች ላይ የምናያት እያንዳንዷን ጥንቃቄ ነገር ሁሉ ፈልገን ማለት ነው በባት የአይን ፈልገን እነዛን ነገር የማግላትና ሀቂቃ በእኛ በዳዒዎች ላይ ዘመቻ የማድረግ ነገር አለ። ይሄ በትልልቅ ደረጃ ዘመቻ የሚያደርጉትን ሳይሆን እያንዳንዱ ሰው ለምሳሌ ሻይ ለምሳሌ አይቶ እንደዚህ ሱሪው ለምሳሌ ላይረዝም ይችላል። የሰውየው ቆሞ ስታየው ምናልባት የረዘመ መስሎ ሊሆን ይችላል ፎቶ ላይ። ያችን ያይና ያችን መነሻ አድርጎ ትልቅ ርዕስ እንዳገኘ ወይም ትልቅ ስህተት እንዳገኘ አድርጎ ያንን የማራገብ እና የማሳጣት ነገር በሰፊው ይታያል። ከዛ ውጭ እንደገና በተለይ በአሁኑ ጊዜ በሀገራችን እንደምታውቁት ብዙዎች የሞቱለት ብዙዎች መስዋዕትነት የከፈሉለት ጉዳይ የመጅሊሱን ጉዳይ የኢትዮጵያ ሙስሊሞች ተቋምን ለማቋቋም ስራዎች እየተሰሩ ነው፣ አሁን ከመጣውም ለውጥ ጋር ተያይዞ ማለት ነው። ያ አሁን እንዳይሆን ራሱ እያደረገ ያለው በአሁኑ ጊዜ በሀቂቃ በመንግስት በኩል ያሉ ክፍተቶች ሊኖሩ ቢችሉም እንኳን እኔ ግን ንገረኝ ካልከኝ በሀቂቃ አገር ቤት ሚጄ እንደታዘብኩት ሶሻል ሚዲያም ላይ እንደማየው ያ ነገር እንዳይሆን እያደረግን ያለ ነው ራሳችን ነን። ምክንያቱም መጅሊስ ማለት እንደ ሀገራዊ ተቋም ለሙስሊሙ ማህበረሰብ አባት ጥላ ከለላ ሆኖ ሊመራ የሚችል ተቋም ነው። ያ ተቋም እንደ ፖለቲካ ተቋም ብታየው የሙስሊሙ ማህበረሰብ ህልውና ሊያስጠብቅ የሚችል ተቋም ነው። እንግዲህ ኢትዮጵያ ውስጥ ያለ ሙስሊም ስንል ሁሉ አይነት አመለካከት ያለው ነው። ይህን ወደርም ጠላም ልንክደው አንችልም። ምክንያቱም ግማሽ የሚሆነ የኢትዮጵያ ህዝብ ሙስሊም ነው ስትል ለይተ ወይ ሰለፊ የምትለውን ለይተ ሱፊ የምትለውን ለይተ የሆነ ቡድን አውጥታ አይደለም። ሁሉም የጋራ የሆነውን አጠቃላይ ሙስሊም የሆነውን ነው እንደዛ የምትለው። ነገር ግን አሁን ምንድን ነው ያንን አጀንዳ ይያዝና የተወሰነው ቡድን የራሱን ፍላጎት ይይዝና እርስ በርስ የመበላላት ነገር እርስ በርስ የመጠላላት ነገር በስፋት እየተስተዋለ ነው ያለው። ወደ ሰፊነት ታጋሽነት እየጠፋ ነው ያለው። ሙስሊም ካልሆነው አካል ጋራ አብሮ አንድ ላይ በማህበራዊ ሚዲያም ላይ አብሮ በተለያዩ ጉዳዩ ርዕስ በሚያግባባው ርዕስ ላይ አብሮ ይወያያል፣ ያወራል በማህበራዊ ህይወቱ መሰል ነገር። ወደ ሙስሊሞች ስትመጣ ግን ሀቂቃ እንደውም ሀቅና ፈርድ ያለበት ሙስሊሙ የበለጠ ሊተዛዘን ሙስሊሙ የበለጠ ሊተዛዘን ራህማ ሩሃማኡን በይነኩም ነው እና አላህ ስብሓንሁ ወተዓላ ያለው ያለውም አላህ እርስ በርስ ልንተዛዘን ልንተሳሰብ ነበር የሚገባው። ስህተትና እንከን እንኳን ቢኖር ያሉትን ነገሮች በለዘብታ ቃል መነጋገር ነው ያለብን። አሁን ግን እያሳየን ያለው ነገር ትንሽ በጣም ከባድ ነው እና በተለይ ሙስሊሙ ማህበረሰብ ሶሻል ሚዲያ አጠቃቀም ላይ ከዚህ በፊት ሼክ መሐመድ ሐሚዲን አንድ ፕሮግራም ላይ ምን አሉ? በአሁኑ ጊዜ አሉ ሰው እያስቸገረ ያለው ዑለማው አይደለም፣ በማህበራዊ ሚዲያ ትልቁን ክፍተት እየፈጠረ ያለው አጀንዳ እየፈጠረ ያለው አክቲቪስት ነው ብለው ተናግሯል። እና ይሄ በአንድ በኩል እውነታቸውን ነው። ከብሔርም ጋር ተያይዞ ስታይ፣ ከሙስሊሙም ጋር ተያይዞ ስታይ በዑለማዎች ጉዳይ ዑለማዎች ሊወያዩበት የሚገባውን አጀንዳ በዑለሞች ደረጃ ሊነገር የሚገባን ነጥብ ወደ ማህበራዊ ሚዲያ አምጥቶ እንግዲህ ሶሻል ሚዲያ ላይ እንዳልኩ ገና ቁርአን አሊፍ ባይ ያለ የሚቀራለ ደህና ትንሽ እውቀትም ያለው አለ የተለያየ አመለካከት ባለው ላይ ያን ነገር አምጥቶ የመጫንና የመርጨት ነገር አለ እና በዚህ ላይ ሀቂቃ ሙስሊሙ ማህበረሰብ እያንዳንዱ ዛሬ እንግዲህ ረሱልም እንዳሉት ሰለላሁ አለይሂ ወሰለም የሰው ልጅ ብዙ ወደ ጀሃነም የሚገባው በሚናገረው በምላሱ ነው እንዳሉት አንድ ሀዲሳቸው ላይ
ዛሬ ደግሞ ሰው የሚናገረው በምላሱ ሳይሆን በእጁ በጣቶቹ የሚናገርበት ጊዜ ላይ ነው የደረሰውና የምጽፈው ነገር ሐቂቃ አላህን የሚያስቆጣ ነው ሙስሊሙን የሚያስደስት ነው የሚለው ለይቶ ማወቅና በእያንዳንዱ ጉዳይ ላይ ሂሳብ ያለብን መሆኑን አውቀን ይሄንን ነገር ጥንቃቄ እንድናደርግ ነው አመና የምለው ኡስታዝ። خير ان شاء الله جزاك الله خيرا بارك الله فيك اكتيفيست عبد الرحيم احمد كاميريكا بقطتا جبته سلسطهن استمهروت استايت بتام انا مسجنالن جزاك الله خيرا خير استاذ ساعاتاتنم هيدول انغدوچاتنم ياو زاري كانت تجماري انغدي اسلا نبرين ان شاء الله جزاكم الله خيرا جزاكم الله يكفلاچو سلا نسواچو وانا وانا نطبوچ كرفت زملسن بنملكاتاچو طرو نو بيسبالو ودنا يتكبراتشو يبروغراماتشين تملكاتشوش إن شاء الله مجمراون كفلة قزي سلا جرس ولتنعون كفلة قزي لما جمرا رفت يسفل لغانال كرفت سكمن الملس بكرفت طبقون إن شاء الله.